جبنچ دراسي تادس ليبن تراكيوچ برسابي كيتينا دسيبل منبرو جبنچ كانو قدامي نبر اسفا يا ديس هوا كفتنيا تمرس بيت تماري ادميو 20 عامت يونه እናቱን ለመጠየቅ ከአዲስ አበባ 75 ኪሎ ሜትር በመስራቅ በኩል ርቃ ከመትገኘው ከተማ ሸኖ ሄዶ ከ6 ሰዓት ጀምሮ እናቱ ቤት ነበር። ይመጣል ብለው ያልጠበቁት እናት ለጊዜው ቤት ያፈራውን በተቻለ መጠን አጣፍጠው ከሸነገሉት በኋላ ለራት የሚሆን የዶሮ ወጥ ሊሰሩ ዶሮ አሳረደው የፈላው ውሃ ከሱ የሚጠበቀውን ካደረሰ በኋላ እሳቸው ደግሞ መንፋቱንና መለብለቡን ከዚያም በኋላ መፋቁንና መገነጣጠሉን ተራ በተራ ይዘው ነበር። ታናሽቱም አየለች ውሃ በመጥለቅና እቃን በማቀበል እናቷን ለመርዳት እዚያው እስራቸው ነበረች። አሰፋም ከመጣ ጀምሮ ወደ ውጪ ሳይል 3 ሰዓት ሙሉ ከቤት ቁጭ ብሎ የናፈቁትን እናቱን ትንሹንም ትልቁንም ሲያጫውታቸው ነበርና ይቆየው 9 ሰዓት እንደሆነ አገሩን ውጪውን ለማየትና ወዲያውም ለመናፈስ በማሰብ ሊወጣ በድጋለ። እናቱም ወይዘሮ አሰገደች አይናቸውን በሥራቸውና በልጃቸው ላይ ጣል አድርገው ኖሮ ልጃቸው መነሳቱን እንዳዩ ሥራውን ቆም አድርገው ምን ነው አሰፋ የልትይድ ነው ብለው ጠየቁት። አሰፋም በዚህ ጊዜ ከበሩ ደርሶ ነበርና ከዚያው ከቆመበት መለስ ብሎ አገሩ ሊብዬ ነው ማማ ብሎ መለሰ። ቆይኮ በኋላ ጥላው በረድ ሲል ነው አልጄ በዚህ ጠራራማ ሰዓት ደግ አይደለም ምን ይለኛል ብለሽ ነው እንዴ? አይሆንም ሽታው ደግሞ ይሄ ምናምኑ ምን ይታወቃል ብለ ነው። የኛ ሀገር እንደ አዲስ አበባ አይደለም ልጄ። አተላው አመዱ በያለበት ነው የሚፈሰው። በዚህ ሰዓት ሽታው ደግ አይደለም። አሰፋም የናቱን ሐሳብ በመቀበል እርምጃውን ወደፊት ሳይቀጥል እዚያው ከናቱ ደጃፍ ላይ ቆሞ ውጪውን ይመለከት ጀመር። የናቱ ቤት ከከፍተኛው ቦታ ላይ የተሰራ በመሆኑ ከበራፉም ላይ ሆኖ የሚታዩ ብዙ ነገሮች ነበሩ። ባንጻሩ ቡልጋና መገዘዝ ጠፈሩን የነኩ መስለው ከሩቅ በጭጋግ ተውጠው እንደ ህልም ይታዩ ነበር። ከዚያም ወዲ ተራሮች በየኮረብታቸው ያገሬውን ቤት ሾመው በወገባቸውም አዝመራን አዝለው የሚወጡና የሚወርዱት አያሌ ነበሩ። ከዚያም በጣም ወዲ ወደ ሸኖ ቀረብ ሲሉ ደግሞ የሚታየው ከከተማው ጥቂት ክፍል ነበር። በዚሁ ክፍል የሚታዩት ቤቶች በድንጋይ ካብ ግድግዳና በሰንበሌት ክዳን የተሰሩ ነበሩ። ያሰፋም አይን ይህንኑ ትርኢት ከሩቁ ሲከታተል ከመጣ በኋላ በእናቱ አጥር ግቢ አዋሳኝ ካለው አጥር ግቢ ውስጥ ከሚታየው ሰቀላ ቤት በር ወደ ውጪ ሲወጣ የሚታየው ነገር እውነተኛ ወይም ህልም መሆኑን ለማረጋገጥ አስቦ ደህና ሆኖ እንዲታየው በተመቸው አቅጣጫ አንጋዶ ወደዚሁ በር አተኩሮ ነበር። ይህም ቤት ከሌሎቹ ቤቶች ትንሽ ለመለየትና ግማሽ በግማሽም የአዲስ ዘመን አቅድ ነክ በመሆን ጣሪያው አዲስ አበባን በቆርቆሮ ግድግዳው ሸኖን የድንጋይ ካብ የሆነ ነበር። ሆኖም ማሰፋ አሁን በበሩ ብቅ ሲል ያየው ነገር ኡነተኛ እንጂ ህልም አልነበረም። ከቤት ውስጥ በበሩ ብቅ ያለችው አንድ ነጭ የቤት ፈትል ቀሚስ የለበሰች ሴት ልጅ ነበረች። እሱም በዚያ ርቀት እንደሚያያት ልጅቷ ብስል ቀይ አይኗ ጥራቱ ኩል የመሰለ ጸጉሯ ዞማ ከዘመናዊው ይዞታ አንዱም አይነት ሳይነካው እንደዚሁ በተፈጥሮ ብቻ ከተከሸዋ ላይ ነጥሮ ለቀቅ ካለው ሽንጧ ላይ እንዲዘናፈል የተተወ ቅንድቧና ሽፋሏ አፍንጫዋና ከንፈሯ ይቀራቸው የማይባሉ የጡቷን ማጎጠጎጤ ከቀሚሷ ውስጥ መፈናጠሩ
يتفطرو سايحون لبسوان كسروت لقاقيتوش محل ሁለት የዳበሩት ተመርጠው ቀርተው እንደወጋግራ እንዲወጥሩት የቆሙበት የሚመስል ቁመቷ ደልዳላ እድሜዋ ቢበዛ 20 ቢያንስ 19 የሚሆን ነበረች። አሰፋም ወጥታለት እንዲሁ ሙሉ በሙሉ እንዳያት ልቡ አለመጠን መጣ። አይኖቿም ከአይኖቹ ላይ ሲያርፉ ከእግር ጽፍሩ እስከ ጸጉሩ ነዘረው። አይኖቹንም ከሷ ላይ ሳያነሳ እናቱን ማማ ይቺ ማናት ብሎ ጠየቀ። ቁጭ ያሉትም እናት ከዚያው እንደሆኑ ቀና ብለው የቷ ልጅ ብለው ጠየቁ። ይቺ አለ አሰፋ አሁንም ወደ እናቱ ዘወር ሳይል እዚያው ሰውነት ላይ አይኖቹን ድርቅ አድርጎ እናቱም በዚህ መልስ ብድግ ብለው የልጃቸው አይን እንዲህ የፈዘዘበትን አቅጣጫ ይዘው የተጠቀሰችውን ሴት ልጅ እንዳዩ ስንጥቅ ብለው አሰፋ በል ቀስ ብለህ ግባ ይህች ልጅ ከእንግዲህ ወዲህ አይን ፈጽሞ እንዳላያቱን ብለው አዘዙት። እሱም በዚህ ጊዜ ወደ እናቱ አይቶ ምን ነው ለምን ማማ ብሎ ጠየቀ። ቡዳነች ልጅ ያውም እንዲ እንዳትመስል ዋና ቀንጣፊዋ። አሰፋም የናቱን ነገራቸውን በማቃለል ሳቅ ብሎ አይ ማማ አሁን እቺ ብሎ በፈገግታ ጠየቀ። እናትየውም በፈገግታው ከመበገር ይልቅ ይበልጥ አመረው አሁን እሷ በዚሁ መልኳ ያታለለሽ ነው ብዙን ጀግና ያበላሸችው። ስማና አረፈው እንግዲህ ከፈለክ ማታ ማታ ጅብ ትሆናለች። አሰፋም በማዘና ኮሃን ወደ እናቱ በሙሉ ዘወር ብሎ እማማ እማማ እንደዚህ አትበይ ሰው የሰው ልጅ አንቺስ ብታስቢው እንዴት ጅም ሆን ይችላል። ይሄ እማማ ሲወርድ ሲወርድ የመጣ ያገራችን አፈ ታሪክ ነው። በእግዚአብሔር አምሳል ተፈጠረ ሰው ተመለሶ ጅብ ሊሆን እንደማይችል መጽሐፍ ቅዱስ ደግሞም ሌሎች ከፍ ያሉት ምርቶች ያስረዱናል። እርግጥ አንዳንድ ሰዎች ያይናቸው ኃይል አያ ይሆኑ ደከም ባለው ሰው ላይና በእጽነት ላይ ሰርፍ ሊጎዳ ይችል ይሆናል። ነገር ግን ከዚህ አልፎ ተርፎ ሰው ማታ ጅብ ቀን ደግሞ ተመለሶ ሰው ይሆናል ማለት የማይሆን ነገር ነው አለ። እናትየዋ በዚህ ጊዜ ደግሞ ይበልጥ ቱግ ብለው ልጄ እንግዲህ ተሰማ እንደሆነ የወለድኩ እኔ ነኝ አንተ አይደለህም። ሰማይ ጅብ ትሆናለች ስልህ ጅብ ትሆናለች ነው። ይህን ያንተን አትሆንም የሚለውን መጽሐፍ ለዚያው ለአዲስ አበባ አድርገው አሉ። አሰፋ በዚህ ጊዜ እሱም በበኩሉ ናር ብሎ እሺ አንቺስ ጅም ሆነን እንዴት አስረጀኛለሽ ብሎ ጠየቀ። እናትየዋም እንዲሁ እሳቸውን በበኩላቸው በቁጣ የደም ስሮቻቸው ተገታትረው እንዴት ታስረጀኛለሽ ይበል ይሄ ሊያቀጠኝ ምን ነው አሁን በቀደምለት ከስምንት ቀን በፊት ድፍን ሽሮ አልተረዳውም እንዴ መገርሳ የሚባለውን ወዳጇን አልጋው ላይ በመድሃኒቷ አፍዝዛ አስተኝታ እሷ ከጅቦቹ ጋር ስትጋልብ አንገታ ስትመለስ እሱስ መድሃኒቱ ሳይበቃ ቀርቶ አይነቃም ብላ ካሰበችበት ጊዜ በፊት መገርሳ ነቅቶ አውልቀ የደበቀችውን የራስ ቅሏን አግኝቶ አልደበቀውም እሺ ሱም ይቀር ሶስት ቀን ሙሉ አልመለስላት ብሎ በሯን ዘክታ ስታለቅስ አልከረመችም እሺ ሱም ደግሞ ይቀር ይህንኑ አሁን እንዲ እላዩዋ ላይ ወድቆ ያየኸውን ጸጉሯን ራሱን ከነራስ ቅሏ በመገርሳ እጅ ሰኞ ገበያ ውስጥ ሲዞር አላየነው ደግሞ እንዴት ታስረጅኛለሽ ባየ አገር ግልብጥ ብሎ ወጥቶ እግዚኦ ብሎ ለምኖት ነው የመለሰላት ምን ነው አንቺ አየለች አትነግሪው ለዚህ ለወንድምሽ በይኮ የወይኒቱን ጸጉር መገርሳ እጅ አላየሹ እርሷስ በሯን ዘክታ 3 ቀን ሙሉ ስታለቅስ አልሰማሻትም አሉ። አየለችም የናቷን ማምረር ተገንዝባ እንዳሏትም ወዲያው ወንድሟን አይታ አሁን ጋሺ እማማ ያለችው ሁሉ እውነት ነው ጸጉሯን ጋሺ መገርሳ ሲያዞረው ሁላችንም አይተነዋል አለችው። አሰፋም ከዚህ በኋላ ምንም ሊላልቻለም ደንግጦ ገብቶ ቁጭ አለ።
كساوم سو يزيش ليج انقلات كراسو علي ولقو تغينتو بغبيا سيزور نبر علوت استي لزي من يملسال زم بلو تقمتو قويتو طلاو بردو 11 ساعات اندهونلت بتشاون لمهون بماسب بزيا فيت اغرون لاينو بلو اقربوت بنبرو مكنيات اهونم بسو اما كاينتو ليوطا تنسا እናቱም እደጅ ድረስ ተከትለውት ወጥተው እንግዲህ እንዲያው አደረ አለጂ ወደዚያ ቤት ፈጽመ ዝር እንዳትል ብለው ለመኑት አሰፋም የናቱን ማምረር ተገንዝቦ እሺ ማማ ብሎ መለሰ እስቲ እንዲያው ይሄው ሙች አልሄድም ብለ እጄን መታኝ እማማ ሙች አሰፋም ከዚህ በኋላ ለይምሰል አገሩን እውነት እንደሚያይሰው ከተማው በመውላ ወለል ብሎ ከመታይበት ከፍተኛ ቦታ ላይ ወጥቶ ነበር ነገር ግን አይኑ ከዋለበት ላይ ልቡ ስላል ነበር አንዱንም አላየው ነበር ልቡ በዚያችው ልጅ ላይ ነበር በህይወቱ ሙሉ ለመጀመሪያ ጊዜ ልቡን የማረከችው እሷው ልጅ ነበረች አሰፋ በጣም ወዷት ነበር ታውቃላችሁ የመጀመሪያ ፍቅራችሁን ለመጀመሪያ ጊዜ ስታሏት ልባችሁ አለመጠን ይመታል አካላታችሁን በሞላ አንዳሽ ነገር ሲወራችሁ ይሰማችኋል ይህም ይበልጡን ጊዜ የሚሆነው ፍቅሩና መሳሳቡ ከሁለቱም በኩል የመጣ ሲሆን ነው አሰፋንም ቅድም አይኖቿ በአይኖቹ ላይ ሲያርፍ እንደዚያ የነዘረው ይኸው ሆኖ ነበር አሰፋው ቆታል ልጅቷም ወደዋለች ነገር ግን አንዳንድ ጊዜ እንደዚሁ እንዳል ሆኖ ፍቅሩና መሳሳቡ ሁለቱም ዘንድ ይኖርና ልጅቷ ለክፋት ያገባች ወይም የታጨች ወይም ክብሯ ዘሯ ከተራሰው ጋር የማይቀላቀላት ሆኖ ራሷን ገስታ ፊቷን መልሳ ዞራ ትሄዳለች በዚህ ጊዜም ሐዘን ደግሞም ትካዜና ቅሬታ በተገፊው ልጅ ላይ ይሰፍራሉ አሰፋንም አሁን እንደዚህ ያስተከዘው ነገር ከነዚሁ መሰናክሎች አንዱ በሆነ ጥሩ ነበር ምን ነው እናቱ ቅድም ያገባሽ ናት ወይንም ታሽታለች ወይም የራስ ልጅ ናት ባሉት ኑሮ አሰፋ ደፋር ነው እንደሚሉስ ደግሞ ደፋርና ጭስ መውጫ ያጣ ነገር ግን እናቱ አልፈው ተርፈው ጅብ ነች አሉት። አሰፋ ይህንን በህሊናው ሊያምነው ወይም ሊቀበለው ከቶ አልቻለም። ለብቻው በሐሳቡ እንዴት እሷ ጅብ ትሆናለች? እሷ ከሰባዊነት ወደ ሌላ ነገር ለመለወጥ ብትችል መልአክ ብትሆን እንጂ ጅብ አትሆን። ደግሞ ሲሰው ልጅ እንዴት የራስ ቅሩን አውልቆ አስቀምጦ ጅብ ሆኖ ይሄዳል? ይሄ በፍጹም ልም ያለ አይን ያወጣው ሸት ነው። ስንት የደም ስሮች ስንት ጅማቶች መብጠጠስ እንዳለባቸው ማለንማማ በነገራቸው እነሱ ግን ሲያወሩት ልክ አንድ ባርኔጣ ከሰው ራስ ወልቆ እንደተቀመጠ ያላደርገው ነው ሆኖ ይሁን ንግግራቸው ሁሉም ጨርሶ ሸት ነው ለማለት ደግሞ አይቻለው ያ ነገር ሲያሉት ሰውዬ የልጅቷን ስም ማጥፋቱ ጥርጥር የለውም አጥፍቶታል የታባቱ ይሄን ጊዜም ቢብላ ይሆናል እሱን እውነትም እንዴት ብላሽ ተበለው አንዳንድ ሰዎች እንደዚህ ናቸው የገዛ ኖራቸው ለመደገፍ ሲሉ የሰውን ስም ያጠፋሉ እገሌ እገሊትን ለምን ተውካት አይ የኔ ወንድም እሷማ ይውል እንደዚህ ነች መገርሳም አይጠረጠርም ይዝውጤ ነው እንዲያው እሷም ጠይቀት ነገር ግን እንዲታርግል ጠይቃት ይችላል እማማ እንዳልሄድ አስመላኛለች እማማ እንዳልሄድ ያስመለችኝ ጅምናትና ልጅን ተበላብኛለች ብላ ነው አይ እማማ እነዚህ እናቶች ነገር ግን እኔ ሰው ጅብ እንደማይሆን ይችም ልጅ ጅብ እንደደለች አቃል ምን አለ ታዲያ ቤት አምላኪ እባክሊድ ዛሬ እንደው እሷን አንድ ጊዜ ስሜት ነገ ጧት ንሳ አገባለሁ እሺ አንተንስ አስፈቀድኩ እማማንስ እንደምን አድርገ ይሄዳል ወደዚህ እንኳን ሄጄና ዞር ብዬ ብታይ በሪታ ጋር ተስነሳለች አው ማታ ሁላችንም እንተኛን ሮባን የጓሮን በር ከፈተልኝ ብዬ ሄጄ
كسوة غارة دري طوات بلليت دكمو ماما اندتاي ساتن ساتم اللي شيبت اندت درساو كبتشي تنيالو طو اهون انكريوس ابيتي جي وروان لجتاني ده ما تهمت قلو بلوشال بلنا نقرات لبلو من هالوات روبام اند النسو جبنات اني منم بيونا لنقراتم الناسي قدرولنيا الانيون اندي اهي الانيون عند بركسات اوتنا عندكو تشل مالو كالكوت وديونو يدن عصفام بزي حسابس انتو كزيا ودياونو ودبي تملسو لناتو غبري لروبا غرشاو ناس قدمو ستو يميادر قون هلو نقرو يقدوم اند تفلقو كاند اسكمج الرشا ودياونو يتكتات تلا مسمر مسمرو نيازه رات بلتو اندتنيوم اناتيو افوي تمسكن جيتاي لجينا لبابشي استنيت شوالو بلو يماتات قلو تاتشون عدرسو وقباتشون مريت انداسنكو اصفا شلب لما درقاتشو اصر دقيق عبتشا ستو كزيا بوهالا ودويني تو بيت كوتيون ساها السما شلك بلو هيدا ويني تو اسو انكواكتو سيقبا دهنا دهنا لبسو اللبابسا الگوات اگب قوچ بلا نبر قدم لك سايش انيم گنا ساي روبان سلكو بونت اشينا متين المسلاني نبر انيم قدم النات كبرو لاي ودو سياسكبو ولتنيا من تيايا المسلاني نبر اندزي نبر لتكيت كيزي هونو يقويو يا سفانا يونيتو يفكر نگگر بوالام يهولو الفو لا سفام يقنو حلم تفصمو غون لغون تك أمتاو سموات سماو اندازيوم دغمو ليلاك أمنگر هلو سياورو ناسيج عوتو قويتاو لليتو اندترا مدباتشو اندازتوارو دغمو كورازو ناتفتاو تانيتاو نبار أسفانم كتكيت ديك أشبوهالا كباد انك الف وستوت وينيتو كغونو اكندو لاي تانيتا السو بهلمو كسواغار بدستاننا بعالم ببزو آگر ببزو بوتا سيقوازو يعي نبار نگرگن أصفا بزيو بيازو هونيتا لاليتو بمولا سايانگا كلاليتو أسرعان دساعت لايسيون بردوت كنقرفو بنن نالي بردوم داك ميالم كنياتال نبار هلمو كجاتو فكرو وينيتو كاگونو عن لبارتشم مناتو ميالوت نگر ودياونو تزالو جيبنج ጥርጣሪ ሆዱን አሸበረው ከብርዱ ጋር ወባው እንደተነሳበት ሰው ተርገፈገፈ በሚቀጠቀጠው እጁ ዳብሶ ክብሪቱን እንደምንም ደረሰበት የተርበደበደ ጭሮ ኩራዙን አበራው በአይኑ ጨለማውን ባስወገደለት ኩራዝ ብራን ኃይል እሷን ፍለጋ ጀመረ አሁንም ወይኒቱ ከቤት ውስጥ በየትኛውም ስፍራ አልነበረችም فترم ودا برو تملكته انه بروم مقرق اريو ولقو كفتون تنغربو نبر لا سفا ميو بقاو استنيتاي كزياو كجيبوچوا زند يدالچاله لبسونن بتدف يا طلالقو ودناتو بيت روطو ليهدا سبه سوريونم ماتاو لقو كانوربت ونبر لاي ليانسا زور بلو اجون سدده زيان بايو نگر كورنتي اندج ابت اسو اجون نزرو كالغاو لينترو بليلاو گون بكل كمريت وردو دگا سوريو كنبربت ونبر بسوريو لا يوينيتو صغور اندال ولقو تقمطو نبر برد فرحات دنگاتي اسفان سبقوت كزيام قس بلو تنستو لابون يانطباطبا كركداون تق ادرقو قومه كركداون سورياون هولو يجيبوچ كشاكي يميازمت مسلو اهونم بلوالن بلوالن بزيو هنيتاو منم ياهل سايقوي ودياونو دغمو برو ليكفتن ساتتا عند ملكم ودياونو ابيت وسط غبا اسفا ميهننو ملك تك بلوايو ملكم جماش وغنو وينيتوني مسل نبر افنچاو كنفرو عينو شفانو قندبو قومتو شنطو يسواو يوينيتو نبر
نگر گن راسو قبیه تقبا دفن قلی مسل نبر عندم صقور ال نبربت يسفانا يزيو ملك عين تقطعتم ملكم ودياونو قس ياله ارمجاون ودا اسفا بكل قتله اسفام بزيغزي يششت كرغداون يموتين بهولت اجوچو يزو بفرحات دمص جوه اتتقين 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 خوالا ورالو قال ملكم زاچاون فرتو سايقوم اونم زم بلو اندزياو اياك قربه بقستا لمن بلو طيقو اسفا اون دغمو دمصو يمان اندهونه ودياونو ليه دمصوم يسواو يوينيتو نبر جبنش اناتي سلانچي نغرچي نغرولو اونت نو اتتگين اتتگين بيالو خوالا وينيتو بزي گيزي كاسفا زند تملسا ودا الگوا يازگمچيدا በግርጌው ላይ ቆጭ አለች እንባም በጉንጮቿ ላይ ወዲያውኑ ይወርድ ጀመር ትንሽም በዚሁ ሁኔታ ዝም ብላ አንገቷን ደፍታ ስትንሰቀሰቅ ከቆየች በኋላ ወደ አሰፋ ተመልክታ አሰፋ አንተም እንደሰዎቹ ጅብ ነሽ አልከኝ ምን ኖሮ አለሊት አቅፈኸኝ በክንዶች ላይ ሳለው ይነገርከኝ መጽሐፍ ቅዱስ ሳይንስ ሰው ጅብ እንደማይሆን ያስረዳኛል ማንንም ጅብ ነሽ ቢልሽ እኔ ከቶ አለልሽም አላልከኝም አሁን ታዲያ አሁን ለሊት በርግጥ እንደሱ ብየሻለሁ ነገር ግን ማይስማመን ነው አሁን ራሴ ባይኔ ያዩሽ ጅብ ነሽ በዚህ ጊዜ ወይኒቱ ከልቧ ተንሰቅስቃ የለም አሰፊ አይደለሁ አለችው ቆይሲ እንዴት አይደለሽ እሺ ምንድነው ይራስሽ? ጸጉርሽ እንዴት ቢሆን እንደዚህ ወለቀ? አንቺስ አሁን የት ነበርሽ? አሁን ደግሞ ወይኒቱ ቀና ብላ እንባን ከፊቷ ላይ ጠራርጋ እሺ ሰማኛ ሰፍዬ እንግዲያው ሴት እንደነበርኩ ልንገር ጸጉሬም እንዴት እንደዚህ እንደወለቀ አለችው አሁን ከጠገብ ያጣኝ ወደ ጓሮ ጥጬ ነው ጸጉሬም እንደዚህ ወለቀው ይራሴ ተፈጥሮ አይደለም በዚህ ንግግር አሰፋ ደንግጦ አለ አሁን ደግሞ ወይኒቱ በጣም አልቀሳ አሁን አሰፊ ስማኝ ታሪኬ ይሄ ነው አለችው እናቴ ባሏ የኔ የልጁ አባት ወዲያው እንደተወለድኩ ሞቶባት ችግርና ማጣት በዚህ ዓለም ክፉኛ ያንገላታት ደሃ ሴት ነበረች ሚላስ የሚቀመስ አልነበረም የዞርሽ ስለምን ነበር አንድ ቀን በተወለድኩ ባመቴ እኔን ብቻዬን ከቤት ውስጥ ዘግታብኝ እሷ ቃርሚያ ሄዳ ነበር ለካስ ፈቀቅ ብሎ ከተኛውበት መደብ ስር የተዳፈነ ረመጥ ኑሮ ተንከባልዬ ባናቴ ወድቄበት ራሴ በሞላ ተጠበሰ እንዳጋጣሚ በዚህ በኩል ከሚያልፉ ሰዎች አንዱ ጩኸቴን ሰምቶ ባይደርስልኝ ባያደርፈኝ ኑሮ ንድጄ ቀር ነበር ከዚያም ሀገር ናቴ ወዲያውኑ ይዛኝ ጠፍታ አዲስ አበባ ገባች እዚያም ብዙ አኪሞች ዘንድ እየለመነች ደርሳ ራሴን አሳየቻቸው ሁሉም ይሄ ፈጽሞ ተቃጥሏል ሁለተኛ ጸጉር የሚሉስ ነገር አይበቅልም ማለት እሷ ምንን ያለልክ ተወደኝ ነበርና መጨረሻ ሄደችበትን ሐኪም እግሩ ላይ ወድቃ ምርር ብላ ብታለቅስበት ትልቅ ሳትሆን ወደ እኔ ዘንድ አምጫታላት እናቴም ሳትርቅ ለዚያው ለሐኪም ግርድና ገብታ ተሰራ ጀመር እኔም ሌላ ቦታ ሳት ስላልነካኝ ይህንኑ ራሴን ብቻ በቆብና በሻሽ እየሸፈንኩት አደኩ በ15 ዓመቴም ሐኪሙ ለእናቴ በሰጣት ተስፋ መሰረት ይህንን ጸጉር ከአገሩ ተላልኮ አምጥቶ ሰጠኝ ስለዚህ ማታ ማታ ስተኛ ከቀን ብዛት ከመኝታ የተነሳ ተሰባብሮ እንዳያልቅብኝ እያልኩ አኖረዋለሁ አሰፋም በዚህ ንግግር ልቡ ተነካ ወዲያውኑ ወደ አልጋው ጠጋ ብሎ ጸጉሩን ከሱሪው ላይ አንስቶ በኩራዙ መረመረው እነተም ጸጉሩ ወይኒቱ እንዳለችው በሰው እጅ የተጎነጎነ ሰው ሰራሽ ነበር ያሰፋም እንባው ተንቆረዘዘ ጸጉሩን አልጋው ላይ አስቀምጦ
راسو عندك مولاي كرازو نيزو ويني تون تتأقات إنهو السوم اندازيو السواو اندالتشو بمولا بأساتي تتأقاتالة تباسانة بر أصفان من باننكو كان فروم تنكتكت كرازو نم كبوتو عسك أمتو متتو ويني تون بدارتو لي تبك عدرقوها كفات ولتهم أنجت لانجت تعيزو أكل تنسق سق على كسو. إثيوبيا لزلالم تنور. إثيوبيا لزلالم تنور. إثيوبيا لزلالم تنور.